እሺ ጃሎ መገን ወሎ መገና መገና እንኳን በመስከረም በሐምሌ ደመና የማይነጥፍ ውበት ልብ አረድ ቁንጅና ሞልቶ ተርፏል ወሎ ተሻግሮ ቦርከና የተባለላትን ብዙ ቢወራላት ቢዘፈን ቢነገር የልብ ላይ ሞላ ላይ አረካ ነገር የተባለ መድገም እንዳይሆን ነገሬ እስኪ ልቀኝልሽ እኔም በብዕሬ እንዴነው ሀገሬ ወሎ ገራገሩ የሚመጀኑበት አድባር ደብሮ ከቅቤው ከማሩ ከሸቱ ቀምሼ ናፍቆት ዞኖብኝ ሲያከንፈኝ አመሼ ከቅቤው ከማሩ ከሸቱ ቀምሼ ናፍቆት ዞኖብኝ ሲያከንፈኝ አመሼ እንዴት ነው ሀገሬ ወሎ ገራገሩ እንኳንስ ሀገሬው ዓለሙ የሚያውቀው ከአይን ከከንፈር ከታደለው ውበት ከመልክ ባለፈ ጥልቅ ምስጢር ያለው ስሙ ወሎይነት ገራገር ነው ወሎ ልቡ የፍቅር እርሻ መርሃባ ብሎ ችግርን ማስረሻ የውበት የጥበብ የጀግንነት ምድር የሃይማኖት አምባ የብዝሃነት ስር የአራቱ ቀኝቶች የጥበብ መፍለቂያ የከያንያኑ የጸሐፍቱ ብሂል ማንነት ማሳያ የኢትዮጵያዊነት የመቻቻል ምስጢር የአንድነት ህብር ወሎ ድንቋ ምድር ክርስቲያን ሙስሊሙ በደመቀ ታሪክ አንድ አካል አንድ አምሳል ሆነው የሚኖሩባት ታሪክ ያነገቡ የአምልኮ ስፍራ የተተከሉባት ግማደ መስቀሉ የግሸን ማርያም ባምባሰል ተራራ ጀማ ንጉሥ መስጊድ ተተክሎ ያለባት እጹብ ድንቅ ስፍራ እንደምነው ወሎ ጋራ ሸንተረሩ ሳይርቁም ሚናፍቅ ምንድነው ምስጢሩን ስፈልግ ሩቅ ስገሰግስ ለካ ሰው ኖሯል የልብን የሚያደርስ ሰው ሲያከብር ከወገቡ ፍቅር ሲሰጥ ከመደቡ ዝቅ ብሎ የሰው መሆን መሰረቱ ገራገሩ ደጎ ወሎ የስም አወጣጡ ለዛው የለው ድንበር ልጅየው አብርሃም አባቱ መሐመድ ምንኛ ደስ ይላል ወሎ ላይ መወለድ የተባለችዋ ወሎ ምድረ ቀደምት የጥበብ አሻራ የኢትዮጵያዊነት ወሎ ብሎ መጽሐፍ ወሎ ብሎ መክተብ ጠቅሶ ማለፍ እንጂ መች ሊኖረው ገደብ ያሉትን መድገም እንዳይሆን ነገሬ ልቀኝልሽ ወደድኩ እኔም በብዕሬ እንዲህ ብዬ ጨረሱ። ከመልክ ባሻገር የአስተሳሰብ ጥግ የደግነት ህብር እንዴት መታደል ነው ወሎ ላይ መፈጠር የኔ ሀገር ወሎ ነው አቦ